እርጉዝ እያለሁ ነው ባለቤቴ ጥሎኝ ካናዳ ሄደው። ከዛ በኋላ እንዳስወርድ ምናምን መንፈሱ ያስጨንቀኛል። የሶስት ወር እርጉዝ እያለሁ ለባለቤቴ ላስወርድ ነው ብዬ ነገርኩት። ተቆጣኝ። ለምን ታስወርጂዋለሽ? ልጁን ፈልገዋለሁ አለኝ። እሺ ይሁን ብዬ ቁጭ አልኩኝ። ተማሪ ነኝ፣ ግቢ ዩኒቨርሲቲ ተማሪ ነኝ። ወላይታ ሶዶ ነው መማረው ያኔ። ከዛ ልጁ ተወለደ። ተወልዶ በሳምንቱ ማለት እንዲህ ሰው አልነበረም የሚያርሰኝ። እህቶቼ ናቸው፣ ተማሪ ናቸው፣ እዚህ ነው ያሉት። እነሱ ጋር ነበር መጥቼ የወለድኩኝ። ከዛ በቃ ማንም ስለሌለ ምግብ ልሰራ ልክ ብላ ሳነሳ ይሄን ልጅ እረጁ እረጁ ይለኛል። ከዛ በቃ አልበላም ምግቡን ብዬ ብላ አስቀምጬ አለቅሳለሁ ቁጭ ብዬ። አሁንም ደግሞ የሆነ ብላ በአይኔ ብላ ነው የምፈልገው። ልጄን አቅፌ ብላ ፈልጋለሁ። እንዲያርዶ ያስገድደኛል መንፈሱ በውስጤ የሆነው። ሁሌ ማልቀስ ነው። ለባለቤቴ እንዲህ ብዬ መናገር ይከብደኛል። እዛ ይጨነቃል ብዬ ፈራለሁ። ከዛ ወልጄ በሶስት ሳምንቴ ፋይናል ፈተና ስለነበረኝ ወደ ግቢ ተመለስኩኝ። ሄድኩኝ ልጄን ይዤ። እዛ ሆኜ እናቴ ናት አብራኝ የሄደችው። ክላስ ሄዳለሁ ብዬ ወጥቼ በዛው ብጠፋስ ልጄን ከምገለው? ከዛ ደግሞ አስባለሁ ቆሜ፣ ምን ጠፍቶ ያድግልኛል ይሄ ልጅ? እሺ እንዴት ልሁን ብዬ ሁሌ አለቅሳለሁ። ቤት መጥቼ ይሄ ልጅ ከምገለው እኔ ልብሴን አውልቄ ባብድ ይሻለኛል ብዬ አስባለሁ። ለማበድም በቃ የሆነ ያስቁጭ ባልኩበት ልጥለኝ ይሞክራል። በጣም ተጨነኩኝ። ልመረቅ ሰኔ 30 ደረሰ። ሰኔ 30 ሲደርስ እየሄድኩኝ ከኋላ መኪና መጣብኝ። ልገጨኝ ነበር። እንዲህ ብዬ ሸሸውኝና አለፍኩኝ። እንዲህ ጥላት ለምንድን ነው የሚፈታተነኝ አልኩኝ። በዛሬ ቀን ግቢ ቀብቼ በጣም ፈተና ነበር፣ ይፈራ ነበር። ከዛ እንትን አለችኝ፣ ዛሬ ብትሞች ይስ ትለኛለች አንዷ ማለት ነው። በኢየሱስ ስም አልኩኝ። በጣም ደነገጥኩኝ። እንዴ በጣም ፈራው። ከዛ ተመርቄ መጣውኝ እዚህ መጥቼ እዛ ቦሌ እያላችሁ እዛ ቦሌ ቸርች ጓደኛ ይዛኝ መጣች። ከዛ እዛ ከኋላ ነበር ቁጭ ያልኩኝ። ሰይጣን እያስወጡ ነበር የእግዚአብሔር ሰው ሲወጡ አይቼው፣ እንግዲህ ሰዎቹ እዚህ ጋር ቁጭ ብለዋል። እዚህ አንድ ሰው ይዞ የእብደት መንፈስ እያለ ይጸልያል። እዚህ ጋር ነው ራሴን ያገኘሁት። እንዴት እንደመጣው አላውቅም። እንግዲህ መጥቼ እዚህ መጥቼ ከላይ ላይ ወጣ። ከዛ ቀን ጀምሮ ሰላም ነው። ልጄም ከዛ በኋላ ነው የኔ መሆኑን በቃ የኔ ራሱ የመሰለኝ። ከዛ በኋላ ነው እዚህ ነፃ ከወጣው በኋላ ነው። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ጌታ። እሺ አንተ አስረዳንሽ በደንብ። ክብር ለእግዚአብሔር ይሁን። እሺ እንደሰማችሁትኝ ያው የዩኒቨርሲቲ ተማሪ ናት እና ባሏ ካረገዘች በኋላ ጥሏት እንደሄደ ነው እየነገረችን ያለችው። ከዛም በኋላ ሰይጣን በኃይል ህይወቷን ሊያበላሽ ከወለደች በኋላ ልጇን ራሱ ቢላ ባገኘች ቁጥር ልጇን እንድትገል ልጇን እንድታጠፋ ሰይጣን ይገፋፋት ነበረ። ከዛም በኋላ ይህን ከማደርግ ብላ ወደ ሌላ ሀገር ልጇን ጥላ ቤተሰቦቿ ጋር ወደ ሌላ ሀገር እስከ መሄድ ድረስ አስባ ነበረ። ከዛ ቦሌ በነበረው ፕሮግራም ላይ ኮንፈረንስ ላይ መታ የእግዚአብሔር ሰዎች እየጸለዩ የእግዚአብሔር ሰው አጋንንቶችን እያስወጣ ራሴን እዚህ ጋር ነው ያገኘሁት ነው የምትለው። ከዛም በኋላ ነፃ ወጣች። ከዛ ነፃ ከወጣው በኋላ ነው ልጄ የኔ መሆን የራሱ የታወቀኝ የዛኔ ነው እያለች ነው። ታላቅ ክብር እልልታ፣ ጭብጨባ ለኢየሱስ። ሃሌሉያ። ቀኑ መቼ ነው ታስታውሻለሽ? ቀኑን አላስታውስም። ማለት የዚህ የቦሌ አታስታውሽ? አዎ ቦሌ እያለ አታስታውሽም? ቀኑን አላስታውስም። ምናልባት ጓደኛ የዚህ ካለች ልታስታውስ ትችላለች። ጌታ መልካም ነው። አሜን። ማለት በሰዓቱ አስታውሳለሁ። አሁን ባለቤት ያለው ካናዳ ነው ያለው? ካናዳ። አንድ ቃል ላውጣ፣ እግዚአብሔር ትዳርሽን ድጋሚ ይፈውስ። አሜን። ታሪክሽ ሙሉ ይቀየር። አሜን። ኑሮሽ ሁሉ ያማረ ይሆን። አሜን። ደግሞ ይሄ ልጅ ከዚህ በኋላ በክብር ይደግ። አሜን። በሰይጣን አላት ነኝ ታላቅ ሰው ነው ይደግ። አሜን። ዛሬ እጄን በሱ ላይ ጭናለሁ። በኢየሱስም በትልቅ ክብር ይደግ። አሜን። ክፋት አያገኘው። እድሜው ሁሉ የተባረከ ይሆን። አሜን። አንቺን ተባረክ። አይዞሽ። ጌታ እግዚአብሔር ትዳርሽን ህይወትሽን ሁሉ ሰላም አድርጎ ታገኛለሽ። ፓስተር ፓስተር አማሪ ናስቲ ኢየሱስ ጌታ ነው። ያውልህ ናስቲ ዚጋ ጌታ ይችላል። እሷ ወደ ካናዳ መሄድ ትፈልጋለች። የምትሄደው ማለት ነው ቶሮንቶ ነው። ባልሽ ዘና ያለው
እሱ አንቺ ይፈልግሻል። አሁን ችግሩ ወረቀት ብቻ ነው። አንተ ከሚሊ ጋር ሆነ ወረቀቱን ጨርስ። ስለዚህ እንዲህ በይ፣ የሚወድ ባለቤቴ ዳኜ ዳኜ። ማነው ስሙ? ዳኜ። ክብር ስለልታ ብዙ ክብር ብዙ ጌትነት ተላብሰሃል ባለጸግነት በውበት አምለክና ደምቀ ትኖራለ ዛሬማ ሸብርቀ የክብር ንጉስ የክብር ንጉስ የክብር ንጉስ ጌታ ኢየሱስ ሃሌሉያ። ፓስተርዬ መቼም ይሄ ጉዳይ እኔ ገብተን አንተ ገብተ ሚሊ ገብቶ አያቅተንም አያቅተንም። ሃሌሉያ ጌታ ይችላል። እንግዲህ እሷ እንደምትለው ያው ሰይጣን ስራው ብዙ ነው። ብዙ ጊዜ እናያለን፣ እናት ልጅ ስታርድኛ አይተን እናውቃለን። ሰይጣን ስራ ከፈረሰ ባሏ እኮ እሷን ይፈልጋታል። መንገዱ ነው ዝግ የሆነው። ይህ መንገድ ይከፈታል። ከፈለግሽ ቶሮንቶ ሂጂ፣ ከፈለግሽ እሱ ይመጣልሻል። አሜን። በቃ ሁሉ ያማረ ይሁንልሽ። አሜን። አሁንም መልካም የሆነ ትዳር ይሁንልሽ። ውለጅ ኑሪ። አሜን። በኢየሱስ ስም።